እሺ በዚህኛው ቪዲዮ ሌሰን ደግሞ ዴይሊ ኤክስፔንስ ማኔጀራችን ላይ ሾው ኦል ኤክስፔንስን እንዴት ኢምፕሊመንት እናደርጋለን የሚለውን ነው የምናየው። እዚህ እቺ በተን ማውዝ ክሊክ ኢቨንት ላይ አሁን እዚህ ላይም ሎጂካሊ ስናየው ምንድነው ማድረግ ያለብን? መጀመሪያ ዳታውን ከፋይሉ ላይ አንብቤ ሊስት አዘጋጃለሁ። ከዛ ያንን ሊስት የሚጠቀም ደግሞ ኮለሞችን ዲፋይን አድርግና አንድ ሞዴል ክሬት አደርጋለሁ ማለት ነው። አሁን ይሄ ይወላችሁ ቴብሉ ሞዴል ፕሮፐርቲ አለው። ስለዚህ ሞዴል ፕሮፐርቲውን ነው መስጠት ያለብኝ። አሁን ቴክስት ቦክስ ላይ ሳስቀምጥ ወይም ቴክስት ፊልድ ላይ ሳስቀምጥ ሴት ቴክስት ብዬ ነው ማስቀምጠው። እዚህ ጋር ደግሞ ሞዴሉ ላይ ስለሆነ ዳታው የሚቀመጠው ለቴብል ሴት ሞዴል ብለን ነው ማስቀመጥ ያለብን። ስለዚህ እሱን ሴት ሞዴል ብለን እንዴት ማስቀመጥ እንችላለን የሚለውን ነው ከመጀመሪያው ጀምሮ የምናየው ማለት ነው። ስለዚህ መጀመሪያ ዳታው ክሬት መደረግ አለበት። ስለዚህ ዳታውን ክሬት ስናደርግ ከፋይል ላይ እናነባለን። እዚህ ለሰርች የተጠቀምንበትን ማንበቢያ ኮድ እዚህ ላይም መጠቀም እንችላለን። ትራይካችሁን እንዳለን እንሰደው። እሺ እነዚህን በሙሉ ኢምፖርት ያደርግልኛል። ጥሩ ነው። ይሄ ኮምፔር አላደርግም እዚህ ጋር። አሁን እዚህ ጋር ሌላ ስራ ነው የምንሰራው። ቴክስት ላይ የምንጽፈው ነገር የለም። አሁን ፋውንድንም አልፈልግም፣ ምክንያቱም ምንም ሰርች የሚደረግ ፋውንድ ማድረገው ነገር ስለሌለ ማለት ነው። እሺ ስለዚህ እዚህ ጋር አሁን ዳታችንን ክሬት እናደርጋለን ማለት ነው። ምንድነው ክሬት የምናደርገው? መልቲ ቱ ዳይሜንሽናል የሆነ አሬ ክሬት እናደርጋለን። ቱ ዳይሜንሽናል አሬ ማለት እዚህ ፔይንት ላይ ትንሽ ኤክስፕሌን ለማድረግ እስካሁን ስናይ የነበረው አሬ እንደዚህ አይነት ነው፣ እንደዚህ የተከፋፈለ። አሁን ግን ቴብል ላይ ስለሆነ ማሳየት የምንፈልገው ቴብል ደግሞ እንደዚህ ነው። ሆሪዞንታልም ቨርቲካልም ነው የተከፋፈለው። ስለዚህ ወደዚህም ካውንት የሚያደርግ አሬ ነው ማለት ነው አሁን የሚያስፈልገኝ። እዚህ ጋር የምንፈጥረው እሱን ነው። ይሄ ለቴብሉ የምሰጠውን ዳታ ማዘጋጃ ነው ማለት ነው እዚህ ጋር የምሰራው። ይሄ ለምሳሌ ኤክስፔንስ ነው። ስለዚህ ኤክስፔንስስ ብዬ ስትሪንግ 2 ነው እንደዚህ ማለት ነው አሬው። ኦኬ ኒው ስትሪንግ ዊድዙ አለ 10 ነው፣ ሃይቱ ዊድዙ 3 ነው፣ ኮለሙ ማለት ነው። ወደ ታች 10 ሮ ነው የሚይዘው፣ ወደ ጎን 3 ኮለም ነው የሚይዘው። ይሄ 10ን ፊክስ አድርጌ ስለሰራሁት ነው። ኔክስት ላይ እንዴት አድርገን አውቶማቲክ ጄነሪክ እናደርገዋለን ወይም በሮ ብዛት እንዲሆን እናደርገዋለን የሚለውን አብረን እናያለን። አሁን ግን በዚህ እንስራው ሲምፕሊፋይ ለማድረግ ማለት ነው። ይሄንን ኤክስፔንስስ ከያስኩኝ በኋላ አንድ ደግሞ ኢንት ሮ ካውንተር የሚባል ደግሞ አንድ ቫሪያብል ይኖረኛል ከዜሮ የሚጀምር። ይሄ ቱ ዳይሜንሽናል ስለሆነ ሮዋን ካውንት የሚያደርግልኝ ማለት ነው። አሁን እዚህ ጋር እያንዳንዷን ላይን ካነበብኩ በኋላ ስፕሊት አድርጌ ወደ አሬ ስቀይራት እያንዳንዷ ላይን ለ3 ትከፈላለች ማለት ነው። አሁን እሱን ወደዚህ ቫሪያብል ነው ማስገባው ማለት ነው። ኦፍ የመጀመሪያው ሮ ካውንተር ሮ ስለሆነ ማለት ነው። ኦፍ 0 የመጀመሪያው ኮለም ማለት ነው። እዚህ ከሲንግል ላይን ላይ ኦፍ 0 ላለ ሲንግል ላይን አንድ ዳይሜንሽናል አሬ ስለሆነች ማለት ነው። እቺን ኮፒ ፔስት እናርጋትና ይሄ ለአንድ ይሄ ለሁለት፣ ስለዚህ ከአንድ ላይ ያነባል፣ ይሄ ደግሞ ከሁለት ላይ ያነባል። ይሄ ሲንግል ላይን በሉፑ በተቀየረ ቁጥር ስለሚቀያየር እያንዳንዱ ሮ ላይ ያሉትን ዩኒክ ዳታዎችን ይሰበስብልኛል ማለት ነው። ሮ ካውንተር እዚህ ጋር ፕላስ ፕላስ አደርገዋለሁ። ዋይል ሉፑ ባደገ ቁጥር ሮ ካውንቱ አንደኛ ሮ፣ ሁለተኛ ሮ፣ ሶስተኛ ሮ እያለ እንዲሄድልኝ ማለት ነው። ስለዚህ ባይ ዘ ታይም ፎር ሉፑን ጨርሼ ስወጣ ሊስት ኦፍ ኤክስፔንስስ ከፋይል ላይ አንብቤ ቱ ዳይሜንሽናል አሬ ላይ አስቀምጫለሁ ማለት ነው። ስለዚህ አንድ ስቴፕ ጨረስኩ። አሁን ሁለተኛ ደግሞ የምንሰራው ነምበር ኦፍ ኮለሞችን ዲፋይን እናደርጋለን። ነምበር ኦፍ ኮለም አሬ ነው። ይሄ ኮለምስ ሚል ስም እንሰጠውና ኒው
string ነው ይሄንን define ነው የምናደርገው initialize ነው የምናደርገው ማለት ነው ምንድነው የሚኖረኝ ኮለም ላይ የመጀመሪያው expense date የቴብሉ ኮለሞች እንዲሆኑ እንፈልገው ማለት ነው expense reason comma expense sorry here quotation ይፈልጋል expense amount start of expression እሺ ችን እዚህ ጋር ነው መንዘጋት እኔ ተሳስቼ ነው እዚህ ጋር ያስፈልጋል ያው እኔ ሊስት ኦፍ ኮለም አለኝ ማለት ነው እነዚህ ሊስት ኦፍ ኮለም እያንዳንዳቸው ደግሞ ዳታ ታይፓቸውን ማወቅ አለበት ቴብሉ ስለዚህ ዳታ ታይፖቹን ደግሞ ዲፋይን አደርግለታለሁ ማለት ነው ስለዚህ እንደዚህ አይነት ኮድ ይኖርኛል ማለት ነው ሶስት ኮለሞችን ዲፋይን አደርጋለሁ እነዚህ የኮለሙ ክላሶች ወይም እዚህ ጋር ዲፋይን ያደረኳቸው ሶስት ኮለሞች እያንዳንዳቸው ኮለሞች ዳታ ታይፕ ናቸው እንደማለት ነው ኦኬ እንደዚህ ራይቲንጉን ስናስተካክለው እቺ ኤክስፓየሪ ዴት ስትሪንግ ነው ኤክስፔንስ ሪዝን ስትሪንግ ነው ኤክስፔንስ አማውንት ስትሪንግ ነው የዲፋይን ስላደረኩት ነው ይሄ ሲምፕሊ በስትሪንግ መጨረስ ስለምንችል በቀላሉ በሱ እንድንጨርስ ነው አሁን ከዚህ በኋላ ሞዴሉን ክሬት አደርጋለሁ ማለት ነው ምን አደርጋለሁ default table model የሚለውን ነው የምጠቀመው double click ከዛ እዚህ ጋር simple model object new default table model አሁን ይሄ ምን ይፈልጋል ይሄኛውን ነው የምሰጠው object data two dimensional array data እና object column names ስለዚህ እነዚህ ሁለቱ ነገሮች አሉ ስለዚህ እነዚህ ሁለቱን ነገሮች ነው የምሰጠው ማለት ነው እሺ ይሄ እዚህ ጋር expenses ነው እዚህ ጋር column classes ሳይሆን column names ከዛ እዚህ ጋር ምንድነው የሚቀጥለው እቺን እንደዚህ በብራኬት እንከፍተውና እዚህ ውስጥ እንደዚህ አይነት ኮድ እንጽፋለን ሴሚኮለን ይሄ ኮድ ለሁሉም አንድ አይነት ኮድ ነው የሚሆነው ስለዚህ ይሄን ጀስት አንድ ከሰራ ነው ኮፒ ፔስት ነው የምናደርገው the only the basic difference ይሄ ነው ዳታውና ኮለም ኔሞቹ ማለት ነው ያችን በሴሚኮለን እንዘጋታለን አሁን ሞዴል ክሬት አደረኩ ከዛ የቴብሉን ስም እንየው የቴብሉ ስም tbl expense list ነው የሚለው ስለዚህ ምን ማድረግ እችላለሁ ሶርስ ላይ tbl expense list dot set model በቃ ከዛች ሞዴል በየ ክሬት ያደረኳትን ኦብጀክት እዚህ ጋር አሳይን አደርግለታለሁ ጨረስን ማለት ነው እስኪ ቴስት እናድርገው show all expense ብለን እቺን በተን ስንነካ አይተሞቹ ፋይል ላይ የመዘገብነው ሶስት ነው ስለዚህ ሶስቱም ይመጣሉ ማለት ነው እነዚህ ግን ትርፍ የሆኑት ለምንድነው በዲፎልት አሬውን ክሬት ሳደርገው 10 ሮው ነው ያለው በየክሬት ስላደረኩት ስለዚህ ይሄንን እንዴት አድርገን ፊክስ እናደርጋለን የሚለውና የሰርች ላይም የሚሰሩ የተወሰኑ ክሊን አፖችን እና እንደ ፊኒሺንግ ተች አይነት ኔክስት ቪዲዮ ላይ እንሰራለን አመሰግናለሁ ቻናላችን አዲስ ከሆናችሁና ሰብስክራይብ ካላረጋችሁ ሰብስክራይብ አድርጉ በዛውም እቺን የደውል ምልክቷን ክሊክ አድርጓት ይሄ ማለት አዳዲስ ቪዲዮዎችኛ ስንጨምር YouTube ለእናንተ ኖቲፊኬሽን ይልክላችኋል ማለት ነው እናመሰግናለን